እና ሪፖዚቶሪ ነው የምነግራችሁ አስዩም ሶስት ሰዎች ዲቨሎፐሮች እንዳሉ ሪፖዚቶሪ ማለት ነው ኮዳችሁን ወስዳችሁ የምታስቀምጡበት ቦታ ማለት ነው አሁን ኤቢሲ የሚባሉ ሰዎች ቢኖሩ ይሄ አንድ የሚባል አንድ ዲቨሎፐር አለኝ የራሱን የቻለ ቪዥዋል ስቱዲዮስ SQL ሰርቨር ማኔጅመንት ስቱዲዮን ጭኗል ስለዚህ የሰውዬ ምን ማድረግ ፈለገ ኮዱን ፑሽ ማድረግ ፈለገ 5 ቴብል ክሬት አድርጓል ቢ የሚባል ደግሞ ሰው አለ ይሄ ቢ የሚባለው ሰው ደግሞ ምን ያደርጋል ከነዚህ ከአምስቱ ውስጥ አምስቱንም ወስዶ አንድ ቴብል መጨመር ፈለገ ስለዚህ 6 ቴብል ነው የሚኖረው ማለት ነው ሲ ላይ ስንመጣ ሲ ደግሞ የምትባለው ሴት ምን ታደርጋለች እንደዚህ 6 ቴብሎች ወስዳ ሶስቱን ሞዲፋይ ማድረግ ነው የፈለገችው ሞዲፋይ ነው የምታደርገው ስለዚህ ቶታል ስቲል ያለው ቴብል 6 ነው ማለት ነው እነዚህ ሰዎች ኮዱን ወስደው ሞዲፋይ ለማድረግ ምን ያስፈልጋቸዋል ሪፖዚቶሪ ያስፈልጋቸዋል ምን ያስፈልጋቸዋል አልኳችሁ ሪፖዚቶሪ ማለት ኮዱን ማስቀመጫ ቦታ ማለት ኦኬ ሪፖዚቶሪው ደግሞ በሁለት ይከፈላል አንደኛ ሎካሊ የሚያስቀምጡበት ሪፖዚቶሪ ያስፈልጋቸዋል ያ ምን ይባላል ሎካል ሪፖዚቶሪ ይባላል ሎካል ሪፖዚቶሪ ይሄን በደንብ እዩ ሁለተኛው ደግሞ ምን ይባላል ሪሞት ሪፖዚቶሪ ይባላል ምን የሚባል አልኳችሁ ሪሞት ሪፖዚቶሪ ይሄ ማለት ነው ሎካሊ የሰሩትን ለሌሎች ሰዎች ሼር እንዲያደርጉት የሚጠቀሙበት ማለት ነው ለምሳሌ እዚህ ጋር ኤ የሚባለው ሰውዬ 5 ቴብሉን ሲሰራ ወስዶ የሚያስቀምጠው ሎካሊ የሰራው ሪፖዚቶሪ ላይ ወይም ደግሞ ሎካሊ የሚያስቀምጥበት ፎልደር ላይ ነው ካስቀመጠ በኋላ ኦኬ ጨርሻለሁ ስራዬን ስለዚህ ሌሎች ሰዎች ሼር ማድረግ አለባቸው ካለ that person should push his local repository to remote repository ማለት ይሄንን ለመጠቀም የምንጠቀምባቸው ብዙ ቱሎች አሉ ብዙዎቹ ነፃ ናቸው ከነዚህ ውስጥ የማሳያችሁ ምን የሚባል አለ GitHub የሚባል ኦንላይን ስቶር አለ ማን የሚባል አልኳችሁ GitHub እንዳትረሱ GitHub የሚባል ስቶር አለ github.com ነው የሚባለው github.com ላይ ገብታችሁ እንዴት አካውንት ሴትአፕ እንደምታደርጉ አሁን አሳያችኋለሁ ከዛ አካውንት ሴትአፕ ካደረጋችሁ በኋላ ለመጀመሪያ ጊዜ ኤ የሚባለው ሰውዬ ምን ክሬት ማድረግ አለበት አንድ ሪፖዚቶሪ ክሬት ማድረግ አለበት የት GitHub ላይ GitHub ሪሞት ስለሆነ ሪሞት ሪፖዚቶሪ ላይ ማለት ነው ከዛስ ይሄንን ሪሞት የሆነውን ሪፖዚቶሪ ሶስቱም ዲቨሎፐሮች ምን ያደርጋሉ ክሎን ያደርጉታል ክሎን ማለት ማግኘት ወይም ዱፕሊኬት ማድረግ ማለት ነው ከዛ እዛ ላይ ያንን ተጠቅመው ነው ኮዳቸውን የሚጽፉት are you guys following ስለዚህ ያንን ተጠቅሜ እዛ ላይ ምን ጽፋለሁ ማለት ነው ኮዴን ጽፋለሁ ማለት ነው ከዛስ ክሎን ያደረኩት ነገር ሎካሊ ከሪሞት ወስጄ ሎካሊ ስለሆነ ክሎን ያደረኩት ሎካል ሪፖዚቶሪ ክሬት አደረኩ ማለት ነው ክሎን ሳደርግ ከዛ በኋላስ የሰራሁትን ነገር ወደ ሪሞት ፑሽ አደርጋለሁ ማለት ነው ስለዚህ ክሎን ታረጋላችሁ GitHub ላይ ሄዳችሁ ከዛ በኋላ ፑሽ ታረጋላችሁ የምትጠቀሟቸው ብዙ ቱሎች አሉ ቪዥዋል ስቱዲዮ ራሱን መጠቀም ትችላላችሁ ቪዥዋል ስቱዲዮ ራሱ ክሎኒንግ ቱል አለው ኦር ደግሞ ከፈለጋችሁ ደግሞ git bash የሚባል ቱል አለ git bash የሚባለው ቱል ነው ስለዚህ ከነዚህ ሁለት ቱሎች መካከል ትጠቀማላችሁ ማለት ነው እኔ አሁን ቪዥዋል ስቱዲዮ ስለምታውቁት GitHubን እና git bashን እንዴት እንደምትጠቀሙ አሳያችኋለሁ ስራዎቹ ምን ምንድናቸው ብትሉ ተመልከቱ የመጀመሪያው ስቴፓችሁ ምንድነው ኮድ ማግኘት ነው ኮዱን አንድ ሰው ፑሽ ያደረገውን ለማግኘት ፑል ትላላችሁ ኮዱን ምን አደረጋችሁ ማለት ነው አገኛችሁ ማለት ነው ከዛስ ትሰራላችሁ ጨረሳችሁ ከሰራችሁ በኋላ ምን ታደርጋላችሁ አድ ትሉታላችሁ አድ አደረጋችሁት ማለት ሴቭ አደረጋችሁት ሎካላችሁ ላይ ማለት ነው ከዛስ ሎካል ላይ ሴቭ የተደረገውን ምን ታደርጋላችሁ ኦኬ ጨርሻለሁ ለማለት ኮሚት ታደርጋላችሁ እሺ አሁን ስንት ስቴፖች አሉ ፑል አለን አድ አለን ኮሚት አለን ኮሚት ማለት ሬዲ ነው ፑሽ ለመደረግ ማለት ነው አራተኛው ስቴፕ ፑሽ ይደረጋል ፑሽ ማለት ደግሞ it will be available to the remote server ማለት ነው ስለዚህ ፑል አድ ኮሚት እና ፑሽ የሚባሉ ናቸው እነዚህን ባጭሩ አሳያችኋለሁ ማለት ነው የመጀመሪያው ስቴፓችን ምንድነው የሚሆነው እንትን ላይ እንሄድና GitHub ላይ እንሄድና አካውንት ክሬት ማድረግ ነው ተመልከቱ እዚህ ጋር ልምጣ GitHub ላይ ልምጣ github.com አልኩት በነፃ ነው available የሆነው ምናልባት ከ10 ከ15 በላይ ፕሮጀክቶች ካሏችሁ ግን እና ፕራይቬት ማድረግ ከፈለጋችሁ ፕራይቬት የሆኑ ፕሮጀክቶችን 10 ብር ነው ምናምን ነው የሚያስከፍሉት እና በጣም ቺፕ ነው እሱ መግዛት ትችላላችሁ አለበለዚያ ደግሞ ፐብሊክ የሆነ ሪፖዚቶሪ ግን ነፃ ነው ለሁላችሁ ስለዚህ ተመልከቱ እዚህ ጋር ልምጣና እኔ አሁን ሳይን አፕ ላደርግ ነው ሳይን አፕ የምትለዋን ነካለሁ ከዚህ ጋር ዌልካም ምናምን ሚላንድ ፋንሲ የሆነች እንትን አለች ትመጣለች ዌልካም ቱ GitHub ምናምን ይላል ኦኬ ኢሜይልህን አስገባ ይለኛል ያዮቢ llc@gmail.com የሚባል አለኝ አይ ቲንክ ይመስለኛል እንደዛ አደረኩት ከዛስ ኮንቲኒው ነው ኮንቲኒው ስለው ፓስወርድ ክሬት አድርግ ይለኛል ይታያችኋል እዚህ ጋር ፓስወርድ ክሬት አድርግ ይለኛል ፓስወርዱን ክሬት አደርጋለሁ ማለት ነው እዚህ መጣና ፓስወርድን ክሬት ላድርግ ኦኬ እንደዛ አድርጌ ክሬት አደረኩኝ ሌላ ጊዜ ቀይረዋለሁ ከዛስ ማየት ትችላላችሁ አለበለዚያ ግን ኮንቲኒው ትሉታላችሁ እንደዚህ ስትሉት ምን ያደርጋል አንደኛ ሪዲ ይሄ ኢሜል አድራሻ አለ የለም ብሎ ቼክ ያደርጋል ማለት ነው ኦኬ ስለዚህ አውቶማቲካሊ ምን ያደርግላችኋል ኮንቲኒው አልኩት ከማን little bit slow ነው
password must be compromised. This password list was commonly used in the website ይላል okay let me just change another one okay ኦኬ ፐርፌክት እንደዛ አደረኩት ኮንቲኒው አልኩት አያችሁት ከዛስ ኮንቲኒው አልኩት ከዛ ምን ያደርግልኛል ማለት ነው ይሄን ነገር ፓስወርዱን ክሬት ያደርግልኛል ዩዘር ኔም may only contain alphanumeric character ይላል enter your email address okay I think I'm good now enter username ነው የሚለው ኦኬ ሶሪ ያ ዮቢ ኤልኤልሲ ልበለው ዩዘርኔሙን እንደዛ አደረኩት ፐርፌክት እንደዛ አደረኩት ከዛስ ኮንቲኒው ነው ይሄኛው ዩዘርኔም ነው ተመልካቱ ከዛ would you like to receive a product updates and እንትን update product update ትፈልጋለህ ይለኛል yes ልበለው ስለማይጎዳ ማለት ነው አይደል እንደዛ አደረኩት ከዛስ ይሄን ነገር አንተ ሰው መሆንህን ቼክ ለማድረግ እንደ ሮቦት እንዳልሆነ ቼክ ለማድረግ ምን ያደርጋል እነዚህን ይሰጣቸዋል የት ላይ ነው ስፓይራል ጌቶ ያለው የትኛው ጋር ነው ይለኛል ይሄ ሴንተር ላይ አልኩት ከዛስ አንደኛውን አለፍኩኝ ፒግ ስፓይራል ጌቶ ይለኛል ይሄኛውንም አደረኩኝ ፐርፌክት እነዚህን አለፍኩኝ ማለት ነው ስለዚህ ይሄን ከጨረሳችሁ በኋላ ምንድነው የምታደርጉት you have to create an account now it will create an account for you as simple as that ማለት ነው አያችሁ ከዛ በኋላ ኮድ ይሰጣችኋል ኢሜል ላይ ገብተህ ኮዱን አስገባ ነው የሚለው let me go to my email address ከዛ በኋላ ኮዱን አስገባለታለሁ ማለት ነው ኮድ hopefully ኮድ ልኮልኛል ነው የሚሆነው okay it's coming now 1 second let me just bring here brilliant good it's coming እና እዚህ ጋር እንጣና ያ ይሄው ጊታብ ልኮልኛል ኮድ good እንደዛ አደረኩት ስለዚህ እቺን ኮድ አመጣና ኮፒ አደረኩት ከዛ በኋላ እንጥቼ ምን አደርጋለሁ ማለት ነው I have to paste it here paste አደርጋለሁ ከዛ በኋላ that's it done ከዛ በኋላ how many team member አለ ምናምን ይለኛል okay 5 to 10 ልበለው ከዛስ ኮንቲኒው ለባለው ምንድነው are you a student or a teacher ይለኛል አያስፈልገኝም ኮንቲኒው ለዋለሁ okay እንደዛ አደረኩት ከዛ በኋላ what specific features ምን አይነት specific feature ነው የምትፈልገው ይላችኋል ለጊዜው ዝም ብላችሁ ኮንቲኒው ባሉት ምክንያቱም ብዙም ስለማያስፈልጋችሁ ማለት ነው done አሁን አለቀ ማለት ነው ስለዚህ ፍሪ ከሆነ ተመልከቱ ምን እንደሚያደርግላ unlimited public የሆነ እና private repository ይሰጣችኋል 2000 action minutes per month ይሰጣችኋል 500 megabyte package storage ይሰጣችኋል ስለዚህ ፍሪ የሆነ ነገር ይሰጣችኋል አለበለዚያ ደግሞ ከፈለጋችሁ 4 ብር በወር ነው የምትከፍሉት እና ቲም ማኔጅመንት መስራት ይችላልላችሁ የከፈላችሁ መለማመድ ይችላልላችሁ for now ግን ምን ታደርጋላችሁ ፍሪ ነው የምፈልገው ትሉትና ፍሪ ታደርጉታላችሁ then wait until it initializes and then dashboardን እስከሚያመጣ ድረስ ማለት ነው አሁን environment-ን ነው ሴትአፕ ያደረኩት are you guys following አላችሁ good now the next step ምንድነው ማደርገው እዚህ ጋር መጣና በደንብ ሪፖዚቶሪ ነው ክሬት ማደርገው ብያችኋለሁ ሪፖዚቶሪ ማለት ዳታቤዜን ወስጄ የማስቀምጥበት ABC የሚባሉ ዲቨሎፐሮች ሼር የሚያደርጉት environment ክሬት ላደርግ ነው ማለት ነው now I can click this guy new repository ለዋለሁ ማን ነው የምትፈልገው ይለኛል አያችሁ ፐብሊክ እና ፕራይቬት ሪፖዚቶሪ ይባላል ፐብሊክ ካላችሁት anybody without logging ማግኘት ይችላል ፕራይቬት ካደረጋችሁት ግን እናንተ ከፈቀዳችሁ ብቻ ነው ሰውየው የሚያገኘው ስለዚህ ይሄን ለጊዜው ፐብሊክ ልበለው ማን ልበለው ስሙን ማለት ነው HR ማን ነው ሆም ሬንታል ማኔጅመንት ሲስተም ልበለው እንደዛ አደረኩት ከዛስ ፐብሊክ ነው አልኩት ክሬት ሪፖዚቶሪ ትሉታላችሁ አሁን ሲምፕል ኢት ኢዝ አሁን ሪሞት ሪፖዚቶሪ ክሬት አደረኩ ማለት ነው are you guys following ይሄ መጣልኝ ከዛ እዚህ ጋር ስቴፖቹን ይነግራችኋል ምን ይላል git init በሉ ከዛ ፎልደር ከፍታችሁ አድ በሉ ሪድሚ ከፈለጋችሁ ኮሚት በሉ ከዛ በኋላ ብራንች main በሉ ከዛ ሪሞቱ ጋር አገናኙት ነው የሚለው ተመልከቱ እነዚህ አሁን ስቴፖቹ በጣም ቀላል ናቸው መታስተዋውሱ ከሆነ ቅድም በቪዥዋል ስቱዲዮ ፕሮጀክት ጀምሬያለሁ you remember ስንት ቴብል ነው ክሬት ያደረኩት ማን ነው የሚነግረኝ ስንት ቴብል ክሬት አድርጌያለሁ 2 good ሁለት ቴብል ክሬት አድርጌያለሁ ለምሳሌ ይሄ ቴብል የት ጋር ነው ያለው ብለው ራይት ክሊክ አደርጋለሁ ተመልከቱ እዚህ መጥቼ ይሄ ሶሉሽኑ የት ጋር ነው ያለው መጀመሪያ ኦፕን ልበለው ይሄንን እዚህ ጋር ልክ ደብል ክሊክ ስታደርጉት ኦፕን ያደርግላችኋል እዚህ ጋር ከዛ እዚህ ፎልደሯ ላይ መጣችሁ ራይት ክሊክ አድርጋችሁ ኦፕን ኮንቴኒንግ ፎልደር ትሉታላችሁ ምን ትሉታላችሁ ኦፕን ኮንቴኒንግ ፎልደር ፎልደሩን ይከፍትላችኋል የት ጋር እንደተቀመጠ ማለት ነው ይሲ የት ጋር ነው የተቀመጠው ይሄ ፕሮጀክት ያለው እዚህ ጋር ነው አይደል አያችሁ ሁለት ቴብሎች ክሬት አድርጌያለሁ ይሄ ፕሮጀክቱ ነው እዚህ ጋር መጥቼ ነው ምንም ማደርገው ማለት ነው ይሄንን ነገር አክሰስ ማደርገው ማለት ነው ይሄንን አክሰስ ለማድረግ ግን ቱል ያስፈልገኛል ያ ቱል ምን እየተባለ ይጠራል git bash ይባላል እሱን እንዴት እንደምትጭኑ አሳይቻችሁ ቱሉን ተጠቅመን ፑሽ አድርገን that will be the end of our session ማለት ነው for today